ሰላም ሰላም ውድ የኢትዮኢንፎ ሚዲያ ተከታታዮች የተያሉ መረጃዎች በዛሬው ዕለት ተሰምተዋል። አንደኛው ሰርግና ኮሮና ሲሆን ሌላኛው ደግሞ የፈጣሪን ድንቅ ሥራ የሚያሳየው በአንገቷ ላይ ማህተብ አድርጋ የተወለደች ህፃንን ነው። እንግዲህ ሰርግና ሞት አንድ ነው እንደሚባለው በሀገራችን ለሰርግ ስነ ስርዓት ቀደም ብሎ ተዘጋጅቶ ታስቦበት ከወዳጅ ከዘመድ ጋር የልጅን ዓለም ማየት የተለመደና አጓጊም ነው። ለአንዲት ወጣት ወይም ለአንድም ወጣት ቢሆን ለሰርጉ ቀን መድረስ ትልቅ ቁም ነገር እንደሆነ ይታወቃል። የሰርግ ስነ ስርዓትን ደግሞ ከወዳጅ ከዘመድ ከቤተሰብ ከጓደኛ ጋር አብሮ ሆብሎ ጨፍሮ ማከናወን የተለመደ ነገር ነው። አሁን ላይ ግን በኮሮና ቫይረስ ምክንያት በወጣው ያስቸኳይ ጊዜ አዋጅ ከአራት ሰው በላይ መሰብሰብን የሚከለክል አዋጅ ወጥቷልና ከአራት ሰው በላይ መሰብሰብ ስለማይቻል የሰርግ ስነ ስርዓቶች እየታጠፉና እየተሰረዙ እንደሆነ ይታወቃል። አንዳንዶች ደግሞ የደገስኩት ድግስ ይበላሽብኛል በማለት ከወዳጅ ዘመዶቻቸው ጋር የልጆቻቸውን የሰርግ ስነ ስርዓት ሲያከናውኑ የተያዙ በቁጥጥር ጥርስር የዋሉም እንደነበሩ ይታወሳል። ከነዚህ መካከለ የት የሚያደርገው ደግሞ አንድ የፖሊስ አባል ህጉን ያወቁ የፖሊስ አባል የጸጥታ ኃይል ሆነው ልጃቸውን በመዳራቸው በወረዳው ኮሮና ቫይረስ መከላኪያ ግብረ ኃይል በቁጥጥርስር መዋላቸውም ተሰምቷል። እንግዲህ እንዲህ በተሰማበት በአሁን ሰዓት በአዲስ አበባ ሁለት ወጣቶች የፈጸሙት የሰርግ ስነ ስርዓት አነጋጋሪና ለሌላው አስተማሪ ሆኗል። እነዚህ ወጣቶች ምንድን ያደረጉት የሚለውንም እንነግራችኋለን። እንግዲህ ማህተብ ያደረገችው ህፃን ደግሞ አሁንም የፈጣሪን ድንቅ ስራ ማሳያ ነው። ፈጣሪ ምንም የሚሳነው ነገር የለም። የተለያዩ ተአምራትን ማድረግ እንደሚችል ይታወቃልና ከሱ ጋር ማን ይገዳደራል የሚሉ ሰዎችም እየተሰሙ ነው። የዚህ ዘገባ ባለቤት ዋልተ ንጉስ ዘሸገር ነው። አሁንም ማህተብ ያደረገች ህፃን ተወለደች ይላል በዘገባው። ይህ የተከሰተው በምስራቅ ጎጃም ዞን ደባይ ጥላት ወረዳ ደብረ ኢየሱስ ቀበሌ ከተማ ውስጥ ነው። ወደ ቦታው አቅንተን ከወላጇ አንደበት ያገኘነውን ሁነት እናካፍላችሁ ይላል ዋልተ ንጉስ። ስሟ ጎጃም አበበ ይባላል። ተወልዳ ያደገችው አሁን በምትኖርበት ደብረ ኢየሱስ ቀበሌ ጥንታዊ ከሆነው የደብር ኢየሱስ ቤተ ክርስቲያን በ100 ሜትር ርቀት ላይ ነው። ህይወቷን የምትመራው ሻይ ቤት በመስራት ሲሆን 3 ልጆችና የ65 ዓመት የእድሜ ባለጸጋ እናቷን ታስተዳድራለች። ሌላ ምንም አይነት የገቢ ምንጭ የላትም። ከአንድ ዓመት ከ8 ወር በፊት አብሮ አደግ ጓደኛዋ በመብራት ምክንያት ህይወቷን አጣለች። ምንም እንኳን የጓደኛዋን ህይወት ባታተርፍም በዛን ወቅት እሷን ለማዳን ስትል ባደረገችው ከፍተኛ እርምጃ ጉዳት ደርሶባት ለአንድ ዓመት ያህል የአልጋ ቁራኛ ሆና በቅርቡ ነው ካልጋ የተነሳችው። እግዚአብሔር ህይወቴን ያተረፈው ይህን ሊያሳየኝ ነው ትላለች። ደካማ ኑሯችንን ለማቃናት ጠንክሬ መስራት አለብኝ ብዬ ባሰብኩበት ሰዓት ነው ይሄ ነገር የተከሰተው። ለመውለድ ፍላጎት አልነበረኝም። በኪራይ ቤት እየኖርኩ ሻይ ቤት ሰርቼ ወለድኳቸውን ለማሳደግና ደካማ እናቴን ለመጦር አቅም ባነሰኝና ባልቻልኩበት ሰዓት ነፍሰ ጡር መሆኔን ሳውቅ በጣም ነበር ያዘንኩት ትላለች። ወደኋላ ተመልሳ የነበረውን ነገር ስታስታውስ በጥንቃቄ ጉድለት ምክንያት የተፈጠረው ነገር ስላስከፋኝ በተደጋጋሚ ራሴን የማጥፋት ሙከራ አድርጌ ነበር። ነገር ግን እናቴና ጎረቤቶቼ ከጥፋት አድነውኛል። ለእናቴ አንድ ልጇ ስለሆንኩ እኔ ተቀምጬ አንቺ ለምን ሞትን ታስቢያለሽ? እኔንና ልጆችሽን ለማን ትተሽ ነው ራስሽን የምታጠፊ? እባክሽ ተይ ልጄ ብላ አለቀሰችብኝ ስትል የእናቷንም ተማጽኖ ታስታውሳለች። በጎረቤትና በሽማግሌ እናቴ አስመከረችኝ። እኔም ራሴን አረጋግቼ ቀኑ እየገፋ ሲመጣ የጤና ክትትል ማድረግ እንዳለብኝ ወስኜ አልፎ አልፎ እየሄድኩ ክትትል አደርግ ነበር። ምንም አይነት የጤና ችግር ሳያጋጥመኝ ቀኑ ደርሶ ሚያዝያ 18 ቀን 2012 ዓመተ ምህረት ለሊት 8 ሰዓት በአንገቷ ማተብ ያደረገች ሴት ልጅ በመኖሪያ ቤቴ በሰላም ተገላገልኩ ትላለች ባለታሪኳ ጎጄ። በራሴ ላይ ለመውሰድ ያሰብኩት ራሴን የማጥፋት እርምጃ ዛሬ ላይ ሳስበው ይጸጽተኛል። አድራጎቴ ስህተት ነበር። እግዚአብሔር ከዛ ሁሉ ፈተና አሳልፎና ጠብቆ ይህን አሳየኝ። የተፈጠረው ነገር አዲስ ስለሆነብኝ ለሰዎች ለመናገር አልደፈርኩም ነበር። ግን ቀስ በቀስ ህፃኗን ለማየት የመጡ ሰዎች አይተዋት ለህዝብ ተሰማ። እግዚአብሔር ይመስገን አሁን ላይ እኔም ልጄም ጤንነታችን
ጥሩ ነው ስትል የነበረውን ክስተት ለጋዜጠኛ ዋልተንጉስ ገልጻለች። የእግዚአብሔር ሥራ ድንቅ ነው። እግዚአብሔር በተለያየ መንገድ የሰው ልጅ ያስተምራል ሲልም ዘገባውን ዋልተንጉስ ያጠናቅቃል። እውነት ነው። የእግዚአብሔር ሥራ ድንቅ ነው። ድንቅነቱን በተለያየ መንገድ ሊገልጽ ይችላል። ወደ ሌላኛው መረጃችን ስናልፍ ሰርግና ኮሮናን የተመለከተ ነው። እንግዲህ በዚህ በኮሮና ወቅት በተለያዩ የኢትዮጵያ አካባቢዎች የሰርግ ስነ ስርዓቶች እየተከናወኑ መክረማቸውን ብዙዎች ሲያነጋግር ነበር። አሁን ያለንበት ደግሞ ወርሃ ሚያዝያ በሀገራችን በርካታ የሰርግ ስነ ስርዓቶች የሚፈጸሙበት ዋንኛ ወር ነው ብንል ማጋነን አይሆንም። በሀገራችን በጣም ብዙ የሰርግ ስነ ስርዓቶች የሚፈጸሙት በወርሃ ጥርና ሚያዚያ እንደሆነ ይታወቃል። በሚያዚያም እንግዲህ የትንሳኤ በዓል ካለፈ በኋላ ከሳምንቱ ከዳግማ ትንሳኤ ጀምሮ እስከ ግንቦት ወር ድረስ በርካታ የሰርግ ስነ ስርዓቶች በከተማችን አዲስ አበባ እንዲሁም በመላው የኢትዮጵያ ክፍል እንደሚከናወን ይታወቃል። በዚህ ወቅት እንግዲህ አስቀድመው የኮሮና ቫይረስ ከመምጣቱ በፊት የወጠኑ ያሰቡ የሰርግ ስነ ስርዓታችንን በዚህ ጊዜ እንፈጽማለን ብለው የተዘጋጁ ጥንዶች እና ወላጆች ደፋ ቀና ሲሉ ከርመዋል። ባልታሰበ መልኩ በመጋቢት ወር የኮሮና ቫይረስ በኢትዮጵያ መገኘቱ ከተሰማ በኋላ በሽታውን ለመከላከል መንግስት የተለያዩ ህግና መመሪያዎችን ሲያወጣ ቆይቷል። ከነዚህ መካከል ለአምስት ወራት የሚቆየው የአስቸኳይ ጊዜ አዋጅ አንዱና ዋነኛው ነው። በዚህ አስቸኳይ ጊዜ አዋጅ ደግሞ ከአራት ሰዎች በላይ መሰብሰብን ይከለክላል። ይህ ክልከላን የጣሱ የተለያዩ ሰዎች በቁጥጥር ስር እየዋሉ ተጨማሪ ምርመራም እየተደረገባቸው ውሳኔም እየተላለፈባቸው እንደሆነ ሰምተናል። ፍትህ መጽሔት ባወጣው መረጃ ከመቶ በላይ የሚገመቱ ሰርገኞች የአስቸኳይ ጊዜ አዋጁን በመጣስ ሰርጋቸውን በአደባባይ ሲያካሂዱ ታይቷል ይላል። ከነዚህ መካከል በ26 የሰርግ ፕሮግራሞች ላይ የታደሙ 113 ሰዎች፣ በተስካር ላይ ደግሞ 4 ሰዎችና ህግ የተላለፉ 10 አሽከርካሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ነው ተብሏል። በባህር ዳርና በሌሎች አካባቢዎችም ሰርጎች እየተሰረዙ ነው። ሆኖም ግን ሰርጎችን የሰረዙ ቢኖሩም ሰርጎቹንም ያከናወኑ እንዳሉም ይታወቃል። በተለይ ደግሞ ባለፈው ሳምንት በሰሜን ሸዋ ዞን ሚዳ ወረዳ አንድ የፖሊስ አባል ልጃቸውን በመዳራቸው በወረዳው የኮሮና ቫይረስ መከላከያ ግብረ ኃይል በፖሊስ ቁጥጥር ስር መዋላቸው ተሰምቷል። ሰርግና ኮሮናን በተመለከተ እነዚህ የተሰሙበት ባለበት በዚህ ወቅት ባሳለፍነው እሁድ የሰርግ ስነ ስርዓታቸውን የፈጸሙ ጥንዶች አነጋጋሪ ተግባር ፈጽመዋል። በዚሁ በአዲስ አበባ ነው። ሙለታ ጉርሜሳና እመቤት ምስጋና ይባላሉ። የሰርግ ስነ ስርዓታቸውን የፈጸሙት ሚያዚያ 18 2012 ነው። እነዚህ ጥንዶች ሰርጋቸውን አቅደው የነበረው ግንቦት ላይ ለማከናወን ቢሆንም የኮሮና ቫይረስ ወረርሽኝን መከሰትና በአጭር ጊዜ ውስጥም ከሀገሩም ሆነ ከዓለማችን ላይ ገለል ሊል እንደማይችል ስላመኑ ሀሳባቸውን ቀየሩ ይለናል ቢቢሲ በዘገባው። ስለዚህ የጋብቻ ቀናቸውን ካሰቡበት ጊዜ አሳጠሩት። እዚህ ላይ አስቸኳይ ጊዜ አዋጁ ተዛላቸው። ለአምስት ወራት በታወጀው የአስቸኳይ ጊዜ አዋጁ ከአራት በላይ ሆኖ መሰብሰብና ሰርግም ሆነ ሌላ ድግስ መከልከሉ አንዱ ነው። ታዲያ እንዴት አድርጎ ሰርግን በአራት ሰው ብቻ ማካሄድ ይቻላል? የጥንዶቹ እናትና አባት ብቻ አራት ይሆናሉ። የቅርብ ቤተሰብ፣ ቃል ኪዳን የሚያስፈጽም የሃይማኖት አባት፣ የካሜራ ባለሙያ፣ እነዚህ እንኳን ቢቆጠሩ ከአስር በላይ ይሆናሉ። ሰርጋቸውን የመንግስትን ህግ ወይም ያስቸኳይ ጊዜ አዋጁን ሳይጥሱ ለማድረግ እንዲችሉ አራት ሰው ብቻ በመሆን እንዴት መጋባት እንደሚችሉ እነኚህ ጥንዶች አሰቡ። ሙሽሪትና ሙሽራው በተጨማሪም በሁለቱ ወገኖች አንድ አንድ ሰው ቢሆን አራት ሰው ብቻ የታደመበት ሰርግ ይሆናል በሚል ወሰኑ። ካህኑስ ሌላ ጥያቄ ነበረ። አምስት ቢሆን አደጋውን መቀነስ ይቻላል። ስለዚህ ሙሽራውንና ሙሽሪትን ጨምሮ አምስት ሰው የታደመበት የጋብቻ ስነ ስርዓት ለማድረግ በአንድ ድምጽ ወሰኑ። እዚህ ጋር ከሙሽሪትና ከሙሽራው ቤተሰቦች መካከል እናት ነች መሄድ ያለባት አባት፣ ይህም እጅግ በጣም ፈታኝ እንደሚሆን ይታሰባል።
የሚዜጋጋታ የቤተሰብ እልልታ እንዲሁም የወዳጅ ዘመድ ግርግር ያልታየበት የአስቸኳይ ጊዜ አዋጁን ያልጣሰ የኮሮና ቫይረስ መከላከል ትምህርቶችን ተግባራዊ ያደረገ ሰርግ ሙለታ ጉርሜሳና እመቤት ምስጋና አከናውነዋል። በዚህም አበጃቹ ተብለዋል። ሰርጉ የተከናወነው በአዲስ አበባ ጀሞ ቤተል መካነ ኢየሱስ ቤተክርስቲያን ውስጥ ነው የተፈጸመው። ጥንዶቹ ከዚህ ቀደም ያዩአቸውንና የተካፈሉባቸውን ሰርጎች ያስታውሳሉ። የቤተክርስቲያኒቷ አዳራሽ ሞልቶ ሰርገኛውና እድምተኛው ተገፋፍቶ እጅ እስኪቃጠል ያጨበጨቡ እልልታውና ሽብሸባው የበዛበት ነበር። የነርሱ ግን ጭር ያለ ነው። አራት ሰው ብቻ የታደመበት ከቄሱ ጭምር አምስት ሰው ብቻ። ለዘመዶች ቤተሰቦች እንዲሁም ጓደኞች መልእክት አስተላልፈዋል። ልንጋባ ነውና ኑ አይልም የጥሪው መልእክቱ። ስለምንወዳችሁ ሰርጋችን ላይ አትገኙ የሚል እንጂ የኮሮና ቫይረስ ወረርሽኝ ሲያልፍ ነገም እኛ የናንተው ነን። ዛሬ መሰብሰባችን ጉዳት አለው። ባላችሁበት ሆናችሁ ደስታችንን ተካፈሉ ማለታቸውን ይናገራሉ ሙለታና መቤት። ጥንዶቹ ወላጆቻቸው የልጆቻቸውን ሰርግ ለመታደም ጓክተው እንደነበር ገልጸዋል። ይህ ሁሉ ከመሆኑ በፊት በትንሹ 70 ሰው ቢበዛ ደግሞ 100 ሰው ጠርተው ለመሰረግ አቅደው ነበር። ይህ ሳይሆን ሲቀር ቤተሰቦቻቸውን ይቅርታ መጠየቃቸውን ሙለታ ለቢቢሲ ተናግሯል። ከሰርግ በኋላ በቀጥታ ወደ ቤታቸው ገብተው መቀመጣቸውንም ገልጸዋል። የሰርግ ልብሳቸውን ቤተክርስቲያን ውስጥ አውልቀው መሄዳቸውንም አክለው ለቢቢሲ ተናግረዋል። በቃ ተጋባዥም ጋባዥም የለም። ይህ ሁሉ እስኪያልፍ ባልና ሚስት ባንድ ጎጆ በፍቅር ካባ ተጀቡ ነው ተቀምጠዋል ይላል ቢቢሲ። መልካም የትዳር ዘመን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።